ቶብእሴ አይመሮ አይመራሁ ለውእቶ ብእሴ የአምሮ የአምራሁ ለውእቶ ብእሴ አንትን አንስት አይመርክናነ ለነለ እደው ታይመርክሙ ታውቃችኋለች ታይመርክሙ ታውቃችሁ ዘንድ ታይመርክሙ ታውቃችሁ ውእቶሙ እደው አይመሩነ ለነለ እደው የለም እንጂ ተስፋ ወተት የለም እንጂ ተስፋ ወተት ድንቁርና ረሃብ ሳይመጣ ተነክሮ ተፈትፍቶ እጅግ ይበላ ነበረ ቅኔ ያሬድ ቂጣ ቤቴ ከእግዚአብሔር ነው ማረፊያዬም ከደጁ ያሉ በርካታ ታዳጊና ወጣቶች ከተለያዩ የሀገራችን ክፍሎች ወደ ተለያዩ አብያተ ክርስቲያናት በመሄድ ኑሯችንም እውቀታችንም ከዚያ ነው ብለው የአብነት ትምህርትን ይማራሉ። አምራክን አውቅሻለን የጀመርሁት ትልቆኛ ነው። አዚያ በፊት ገበሬ ነበርሁኝ ባቋራጭ ላይ አባቴ ሞተብኝ። አባቴ ሲሞት ወደ ትምህርት ገባ። ወደዚህ መጥቼ ማለት ወደ ቅዱስ ላሊበላ መጥቼ እዚህ እረኝነት የሚያስገባ ያለሁኝ ከተማኛ ለካረኝነት እንትና አይልም። እዚህ ከተማ ላይ ገንዘብ የለም። እረኛ የሚያስገባ የምጠብቅለት ገንዘብ እያልሁ ነው የነበረውና እና ስለዚህ አንድ ቀይ ልጅ እንደው አጋጣሚ ተመስሎ ዝም ብላስ ቆሎ ትምህርት ቤት ገብታ ትማር ሞያ ላይ ከዚያ አመላካት እዚያ ገብቼ ጀመርሁኝ። የእንታ ተብሎ አንተ ማለቱንም አላውቅም ነበርና የእንታ ብዬ ራሱ አንተ ነበር የምለው። የእንታ እንደዚህ አለኝ። የእንታ ዘኛ ነበር ስለ የነበረውና አንተ መባሉንም ራሱ አላውቅም ነበር። አዚያ ከአንድ መምህር የንታቢ ይባላሉ። ከሳቸው ፊደል ጀምሬ ዳሴ ማርያም ተምሬ ዳሴ ማርያም ላይ ቁጥር እንደዘለኩኝ ዜማ ሞክሬ ዳዊት አልጀመርሁም ነበርና አዚያ ያንን አቋርጬ ወደ ቅኔ ቤት ገባሁ። ወደ ቅኔ ቤት ገብቼ የንታ ሰማይ ነው መጀመሪያ የተቀኘሁት። ቤቴን ቤተሰቤን ሰፈር አብሮ አደገኝ ሳይሉ ሁሉ ነገራቸውን ጥለው ለሚመጡት እነዚህ የቆሎ ተማሪዎች አለማቸው ቤተክርስቲያን ናት። ጥማታቸው ከያኔታ የሚያገኙት ትምህርት፣ ደስታቸው ደግሞ ከዚያ ውጤታማ ሆኖ ቤተክርስቲያንን ማገልገል ነው። ኢትዮጵያ እናት አትጨነቂም ለእርዳታ፣ እድሜሽን ህንፃ ላሊበላ ይስጥሽ እንጂ ጌታ። ደግሞም ጉልበትሽን አባይ ከሁሉም በላይ ያበርታ። ሰማይተ ሐሰት ወጽድቅ ዓለመ ኩልነ ላይለ ደብረ ሩሃ ድክምት አመስማ ጽድቅ ኮንኪ ተናገሪ ጽድቀ ጽድቆ አውጽኢ ተናገሪ ጽድቀ እንበለህሳው የኪ ለኪ ተናገሪ ጽድቀ እንበለህሳው የኪ ለኪ አስመከመ ጽድቀ ተተናገሪ በአይንኪ ህንፃ ላሊበላ ብዙሃነ ጽርኪ። በገጠር ብዙ ጊዜ እናትና አባቶቻችን ነው የማስተማሩ እንትን ወደ ስራው ነው እንጂ ማስተማር እንትን ስለማይሉ ለመጀመሪያ ጊዜ መጣጣፍቼ ነው። እናቴም በዚያ በገበያዋ እዚያ አለ ተስትባል ስታጠያይቅ ያለሁበትን አገኘች። እዚያ ዳቦ ይዛ መጣ፣ ሶስት ዳቦ ነው ምናምን ይዛ መጣ። ያንን ለካ እየተቆጠበ ይበላ ነበር። እንዲህ ዝም ብዬ ለተማሪዎች አከፋፍዬ ነው ወደው የሰጠዋቸው። ስንቅ ነበር ለካ ይበላ ነበር። እኔ ግን ወደው ዝም ብዬ አከፋፍዬ ነው የሰጠዋቸው። እና በዚያ ጀምሬ አወጣ ገባ እያልሁኝ አለሁኝ በጉባኤ ያው ስታገኘኝ ያው ትንሽ አወዳደቄን ነው እየተወድቆ እንደነበረ ነው እንጂ በጣም ነው ደስ ያላት። እንደውም ወደዚህ በመማሬ ማለት ነው። ስለዚህ ቅዱስ ከተማ ትንሽ መግለጽ ይከብዳል። ህንፃው እጹብ ድንቅ ነው። እየታየ ውሎ ቢዋልም ቢያድርም አይጠገብም። እንኳን እንግዳ ይቅርና እኛ እዚህ ሆ እያየ ነው ዝም ብለን በቃ ዝም ያው በናፍቆት ነው ያለነው። በረከት የሚታደረው የሚባለው በጣም አሰጥ አይደለም። እዚህ ቦታ ለምሳሌ ገጠር ወጣ ብትሉ እርሻው ምኑም ጥንጫ ነው፣ የለውም አዝመራ። ትንሽ በልተህ ዋጠተህ የምትውልበት ነው። አይረብህም፣ ምን አይልም ያለው ጸጋ። የምንበላው
ለሽሮ ፍትፈት ነው እንዲያስይ አሜባ ይሆናል ይባላል ታይፎይድ ነው ታይፈስም ይባላል ይሆናል ይባላል አይሆንም በበርካታ ፈተናዎች ውስጥ እያለፉም ቢሆን ቆይታቸውን ይወዱታል ባልተመቸ ማዳሪያ ውስጥ ቢኖሩም አንዳንዴም ስሟን የጠሩበትን ዝክር ባያገኙም በጭራሽ ተስፋ ይቆርጡ ደስ ይላቸው ይህን ኑሮ ይኖሩታል ቁም ነገሩ ትምህርቱ ስለሆነ በጣም ያመኝ ነበርና በዚያው ገጠመኝ እንደው አንድ ቀን ያልሁት ያገሬ ገበሬ ህመም ያለው በሀገሬ በርትቶ የሚል ነበር ያገሬ ገበሬ ህመም ያለው በሀገሬ በርትቶ እርሻዬን የስጋ ህይወት አረሰው ተጋስቶ አይቶኛልና እኔን ሁለመናዬ አብቅቶ የሚል ነበር ያው ሰውነቴን ስላደከመኝ አንድ ሰው ደግሞ አንድ ገበሬ እንደ ምስኪንነት አየር ሻውን ቀምቶ ስለሚያርስ ማለት ነው ስለማደሪያ ብርዳን ፈራሚ ትንሽ ዝናብ ነው እንጂ የሚያሰቀቀና እዚህ ነው ወለሉም ቢሆን እንተኛለን የሚከብደው ትንሽ ክረምቱ ላይ ነው ክረምቱ ካብርዱ ላይ ዝናቡ ስለሚጨመር ለዚህ ስለሆነ ትንሽ ከብዳል ልብስ ስለሚረስ እንጂ አውጭ ብርዱና ፀሐዩ ያው ተለምዷል አንዳንድ ጊዜ ተማሪ ተስፋ የሚቆርጣው ለምሳሌ ከዚህ ግቢ ገብቶ በእንተስማለማርያም ይላል ቀጠል ቀጠል እግዚአብሔር ይስጥ አደርሰናል ይላል በቀጣይ ሲባል ያን ጊዜ ምረር ይለዋል አጋጣሚ ባሩን ኮፌዳን ዝም ብለህ አንጠልጥለህ ትገባለህ መስጥራ ቀንየ በደንብ ሆኖ የወጣላቷ ወዛ ብሎ ነበር እጅግ ኢትዮጵያ አናቷ ያስፈራን እንዳይደርቁባት ያለው ጥቶቿ ለወደፊቷ የዛሬ አብነት ተማሪዎች የነገ የቤተክርስቲያን ራሶች በአብነት ትምህርት ቆይታቸው ደከመን ሰለችን ሳይሉ ንባብ ዜማ ቅኔ ቅዳሴ አቋቋም እና የመጽሐፍ ትርጓሜን ይማራሉ ይቄስ ተማሪ እርሚው ቅርጥፍ ብሎ ስንት በሚያስተምርበት ጊዜው የሚያልቀው በዚህ ነው በችግሩ ቶልቶሎ አለምሳሌ ዘመናዊ ትምህርት አንደኛ ክፍል ጀምሮ እስከ 12 ክፍል እንትን ይላል 12ኛ ክፍል ነው የሚጨርሰው ገና ድግሪ ያለበት ወደፊት እኛ ግን በ12 አመት በጣም ብዙ ትምህርት ነው የሚማረው አንደኛ እንዲህ አንዱን ጨበጥ ለቀቃ ያረግም አንዱን ጨበጥ አርጎ ያንን ካሰረጸ በኋላ ነው ወደ አንደኛው ወደ ዜማው የሚሄደው ቀኔውን ከያዘ በኋላ ወደ ድጓው ነው እንጂ ሰዓት በኋላ ድጓውን ሰዓት ደግሞ እስከ ሰዓት ዝማሬውን ደግሞ ነገ ቀኔውን አዚያ በኋላ ደግሞ ዝማሬ መዋሲቱን አይደረግም ዝማሬውን ተጫንታ ነው ዝማሬውን ተጨረሳለህ 6 ወር ይፍጅ አንድ አመት 2 አመት ይፍጅ ያንን ጨረስ ያስክ እኛ የሚወርቅ እንትን የለም ማገለግለው የተጊዮርጊስ በማህሌት በቅዳሴ ሳተፋለሁ ከበሮ መምታት ጸናጽል ማቀበል መቋሚያ ማቀበል ሳይቀር ማለት ነው አይምሮሙ አይምራሆሙ እወቃቸው አመራነ ለነለ እደው ማስቀጸል ጥያቄ የሚጠይቀኝ ተማሪ የኔን መውቀስ ስለሚያሰፋልኝ ጥያቄ የሚጠይቀኝ ሰው ብዙ ጊዜ ወዳለሁ እኔ መጠየቅ በጣም አከረር የጠይቃለሁኝ የሚጠይቀኝ ተማሪ ብዙ ጊዜ ተማሪውን ሳናፍ ሲልብኝ እንዲያ ካለ ብዬ ወደ ዜማ ቤቱ ገባሁኝ እኔ ታዘኪሮ ይባላሉ ከሳቸው ያው ትንሽ ከበድ ብሎ የነበረ ተልቅ ስለሆንኩኝ ድምጼ በጣም ትንሽ ከበድ ይል ነበር ደ አልገዛይ ብሎ ከዛቸው በስማን ሰላም ለኪ ብዬ ቃል ትምርት እስከ አንቀ እስከ ትምርት አዋት ተመርጎን ዘልቄ ተመልሼ ወደዚህ ወደ ቀኔ ቤት መጣሁ ያብዛኞቹ ተማሪዎችም በቆይታቸው ያገኙትን ትምርት ለታናናሾቻቸው ማጋራት ነው በብዙ ፈተናዎች የተሞላ ህይወትም ቢኖሩም ነገ እነሱን የሚተኩ ተማሪዎችን ለማፍራት አብዝተው ይጥራሉ ህልማቸው እንዲሳካ በያብያተ ክርስቲያኑ ያሉ ያብነት ተማሪዎች ቁጥርም ካለበት እንዳይቀንስ አጋዥና ጠያቂን ይፈልጋሉ እንግዳ ይወዳሉ ሄዶ ለጠየቃቸውም ያለስስት ቅንያቸውን ይቀኙለታል አሁን ቀጣይ አቋቋም ተመረየ ቅኔ ማስተማርን ፈልገው አዲስ አበባ መሄድም አልፈልግ አዲስ አበባ ይቅር ውጭ ራሱ በጣም ደስ አይለኝ ምክንያቱም ይሃሉበት ደብር ትልቅ ደብር ነው ለዚህ ቦታ አጓን የቀኔ መምህር ሆኜ መጥኝ ከንተን ካልሆኝ ከዚህ ማገልገል ወዳለሁ እይፈጽሞ መዝገበ እይፈጽሞ ዝጉበ ለዘላለም ይበላን አይረር መስተገብረ ምድር ዜና እይፈጽሞ ዝጉበ ለዘላለም ይበላን ማይረር መስተገብረ ምድር ዜና ደገራ ይተሩሃ ስፍይ ተስማሐረሶ በፋና ባለው ተስማሐረሶ በፋና